لقطعي أسر ديقاوش قلباتشنين سبسب بادرگن ود إيشاك فلاغور آن دي تاسكر رامي تاگر النامرا من هالباتم سلزي چاگر يسمو يا علماتشن تكي تزبوش بچاي هون اللو حقيتوا اجيغ اسكر رامينات لما جمري اكل فتسمو قبري ما تاسكفل لك من نالة مرتفات سمو غنزبي ما تتأييك اجي جينات تتشاقر لما نرابيت قمباتا لزيقو تشابر يمتادل يزبو تشوان نامك بيونون روز بنس على زبو تشي متادل بات هولو مولتو كمترف يتنسا ياغريو نغو سايكر نغو سلطان حسن الوحاش يورك صوفتي متكم بات مولتو يترف بات يجوا بزوال تورالات ودبرونا يابرن ناقنا عبران چونكو يوم سلام تينا يستلين يوتيوب چانالي بيسابوش يالنا چوت إثيوبيا نيوز مونيتر چانال لينو سبسكرايب بمارك يدول ملكتوان بمجان يچانالي بيساب بتونو جيغا سكر رامي ناس دلناكي بركات تامر رجاوشن تاقين يالنا چو ساري كزو ودبروناي يجا كفلا غريونو چو بروناي 5765 كيلومتر سكيري كنا صفات سنورات سمنت نتب سدست يونو ياغريتو كفل بهوايت شفننو ሀገሪቱ መልካም እድል የገጠማቸው ለጥሩ ኑሮ እዚህ ተፈጠሩ ያላቸውን 423196 እስካምና ድረስ ባለው ዳታ የህዝብ ዛት አላት ዋና ከተማ ባንዳር ሴን በጓ ይባላል ከአለማችን አምስተኛው አፍታም ሀገር መሆኗን መረጃዎች ያሳያሉ በዘውዳዊ ስርዓት የምትተዳደር ሀገር ናት የአውሮፓውያን የዲሞክራሲን ዝናዚ የአሜሪካን የዲሞክራሲ መጠዝጠዝም ፈጽሞ አይሰማትም እነሆ አሁንም ድረስ በንጉሳይና በዘውዳዊ አገዛዝ የምትተዳደር ሀገር ናት ብሩናይ ዜጎቿ የእስልምና እምነት ተከታዮች ናቸው ከዳ ነጻ የሆነች ሀገር ብሩናይ የስሟ ትርጓሜ የሰላም መገኛ እንደማለት ነው ብሔራዊ ቋንቋቸው ማላይ ይሰኛል ሱልጣን ሀጂ ዑመር አሊ በ1951 እንደ አውሮፓውያን አቆጣጠር ብሩናይን ከእንግሊዝ ነጻ አስተውታ የብሩናይ የመጀመሪያ ንጉስ ሆኑ የሀገሪቱ ህዝብም ዘመናዊ ብሩናይን የገነቡ በማለት ያወድሳቸዋል የኔ ንጉስ ልጅ ሱልጣን ሐሰን አልቡሃ መምር ተቀጥሮላቸው በንጉሳዊ ስርዓት በቅምጥል ያደጉ ሲሆኑ ለኢትዮጵያና ቆጣጠር በ1967 በእንግሊዝ ሀገር በጦር መኮንንነት ተመርቀዋል በዚህም ማላበቁም በእንግሊዝ ሀገር ትምርታቸውን ለመቀጠል ያሰው በነበረበት ወቅት ወደ ሀገር ተሎ ድረስ የሚል መልእክት ከአባታቸው ደረሳቸው በአባታቸው በረሳቸው ጥሪ መሰረትም ወደ ብሩናይ ተመልሰው ያልተጠበቁትና ያላሰቡት ዘውድ ተደፍቶላቸዋል ያባታቸው ንግስና ወንበር ወራሽ ሆኑ ነገሱ ይህ ሁሉ ሲሆን በትረ ስልጣኑን ሲጨብጡ የ21 አመት ጎረምሳ ነበሩ አዲሱ ወጣቱ ንጉስ አባቱ በህይወት ያለ የተሾመው ሱልጣን ሐሰን አልቡሃሽ ከንግስናው በኋላ ግን ልጅና አባት ሊስማሙ አልቻሉም አባት ኳላ ሆኖ ይህ ነገር ልክ አይደለም በዚህ መንገድ ነው አግሪቷን መብራት ያለበት ሲሉ ልጅ ደግሞ አንድ ንግስናውን አስረክበኛልና ባሻይ መንገድ በመራው ምን አለ እስኪቶይን ሲሉ መልሷል በቅድሚያም በድንገተኛ ሰርፕራይዝ ሾመው ንጉስና መልካም የተባሉት አባት ነገር የቤተ መንግስቱ ጭቅጭቅ ካጥሮቶ ያገሪቱ ሚዲያዎች ጆሮ ደረሰ የሚዲያ ሽፋን ተሰጥቶት ህዝቡን ጉዳት ሰኝቶም ነበር በመጨረሻም ታዲያ አባት ተሸነፈ ልጁ አገሪቱን እንዲመራ እድሉን አግኝቶ አንድ ያስረክቧትን ሀገር አስረክቧልና ይብቃውት በሚል ጣልቃ ከመግባት ዞር ያሉት አባት በልጃቸው የስልጣን ዘመን ጥረት ታዲያ ይህን ሁሉ ላለችበት ደረጃ አገሪቷ በቅታለች ብሩናይ ይቺ የዓለማችን አምስተኛ ሀብታም ሀገር ዋነኛ የገቢ ምንጯ ነዳጅ ነው በቀን 167000 በርሜል ነዳጅ የምታመርተው ብሩናይ 25.3 ሚሊዮን ኪዩቢክ ሜትር ጋዝም በአመት ታወጣለች። እነዚህ የተፈጥሮ ሀብቶቿን ከሚያስገኙላት ገቢ ዋነኛ ተጠቃሚው ንጉስና የንጉሱ ቤተሰቦች ብቻ ናቸው። ንጉሱ ሐሰን አልቡሃሽ በ21 አመታቸው ስልጣን ያዙባት ሀገር እስካሁን ድረስ ያለ ምንም ተቀናቃኝ ላለፉት 50 አመታት ነክሰውባታል መርተዋታል ከኔ በላይ ለብሩናይ ያሉ የመሰሉት የሁሉ አዛዥ የሆኑት እኒህ መሪ ፎርብስ መጽሔት ከ20 ቢሊዮን የአሜሪካን ዶላር በላይ ሀብት እንዳላቸው ዘግቧል ከዓለማችን ከበርቴዎች በአምስተኛ ደረጃ ላይ ከዚህ ቀደም አስፍሯቸውም ነበር በአንድ ሰከንድ 100 ዶላር ያገኛሉ ብሎ ነበር ንብረታቸው
كاسيا اسكا أستراليا كأمريكا اسكا أوروبا درسيا اسكا أستراليا كأمريكا اسكا أوروبا درسانو بيتمنغستاتشو بيتمنغستاتشو كالم بيتمنغستاتو لو بسفات مهونة بودنت بقنطنتم انينن يالنو غزوف سفاتون يزو تنطالو يعرفبت بيتمنغستاتشو بوستوم 1788 كفلوچن وات ادرغو يزوال كنزي مكاكل 257 متاتبيا كفلوچ سيونو 5 يموانيا گنداوچ آلوت ግቢው 800 መኪናዎች የሚቆሙበት ቦታም ያለው ሲሆን ቤተመንግስቱም 5 ዋና ዋና በሮች አሉት ቤተመንግስቱ ሙሉ በሙሉ በወርቅ ያጌጠ ነው መጸዳጃ ቤቶቹም ሆኑ መታጠቢያ ቤቶቹ በወርቅ የተሰሩ ናቸው የመጸዳጃ ቤቶቹ ማጽጃ ቦርሽም በወርቅ የተሰራ ነው የመጸዳጃ ቤቶች ሶፍቶች ሁሉ በወርቅ የተለበጡ ናቸው ሱልጣን ሐሰን አልቡሃ ለመኪና የተለየ ፍቅር አላቸው ሲገዙ ውድ የተባሉ ቅንጡ መኪናዎችን ነው የሚገዙ እስካሁን ድረስ 5 ቢሊዮን ዶላር ግምት ያላቸውን 7000 መኪኖች በእጃቸው ላይ ይገኛሉ 604 በትዕዛዝ የሚሰሩ ሮያል ስታይል መኪኖች አሏቸው ከ574 በላይ ማርቼዲስ ቤንዝ እና ከ209 በላይ BMW ከ380 በላይ ቤንቱሊን 452 ፌራሪ 129 ጃጓር 24 ላምበርጊኒ 11 አስቶን ማርቲን ሲሰኙ ውድና ቅንጡ መኪና አላቸው 17 የግላ አውሮፕላን ባለቤት ናቸው የዓለም ውድ የሆነውን አውሮፕላን ወይም 747 የግላቸው አድርገውት የቦይንግ 747 ውስጡ ሙሉ በሙሉ በወርቅ ያሸበረቀና የተለበጠ ነው ሌላኛው አጀብ የሚያሰኘው ነገር ደግሞ እዚህ ጋር ነው አውሮፕላኑ ተገዝቶ የውስጡ ክፍል በወርቅና በአልማዝ ለማሸምረቅና ለማድመቅ የወጣው ወጪ አውሮፕላኑን ለመግዛት ከወጣው ወጪ በላይ ሆኖ በርካቶችን አነጋግሮ ነበር የአውሮፕላኑ አብራሪ ማን ነው ብላችሁ አትጠይቁም ራሳቸው ንጉሥ ሱልጣን ሐሰን አልቧሽ ናቸው አውሮፕላኑን የሚያበሩት በ12 ሀገራት ውስጥ 150 ያክል ቤቶች ሲኖራቸው በውጭ ሀገራት ያላቸው የቤታቸው ስፋት ከሚኖሩበት የኔ ብለው ታምኛለው ብለው ከሚያስተዳድሯት ሀገር ይበልጣል ይባልላቸዋል ሌላ አጀብ የሚያሰኘው ጉድ ደግሞ ይህ ነው ለንጉሱ ለ50ኛ ዓመት በዓላቸው ስቴዲየም ተገንብቶ ነበር ልብ በሉ ለስፖርታዊ ውድድር አይደለም ያልኳችሁ የንጉሱን በዓል ለማክበር ግዙፍ ስቴዲየም የተሰራ ሲሆን አንዴውም የንጉሱ ልደት ለማክበር ታስቦ በተገነባው በዚህ ስቴዲየም ንጉሱ ለገዛ ልደታቸው ስቴዲየሙን አሰርተው በወቅቱ አለ የተባለ ዝነኛ ሙዚቀኛ እንዲገኝ አድርገው ነበር በልደታቸው ቀንም ማይክል ጃክሰን ያቀነቀነላቸው ሲሆን ለዚህም ስራ ለልደቱ ኮንሰርት ብቻ 17 ሚሊዮን ዶላር ከፍለዋል የጎልፍ አድናቂ የሆኑት ንጉሱ ጎልፍ ጨዋታ ለሚያስተምራቸው 2 ሚሊዮን ዶላር ይከፍሉታል ሱልጣን ሐሰን አልቡሃሽ 3 ሚስቶችን በተለያየ ጊዜ አግብተው 12 ልጆችን አፍርተዋል ምናልባትም ይህ የንጉሱ ታሪክ ሲወራ አውሮፓውያን አሜሪካውያንና ሌሎች የዓለማችን ዜጎች የሚደነግጡት ንጉሱ እንዲህ የሚንቀባረሩት ህዝቡን እንዴት እየጨቆኑትና እያስራቡት ነው የሚሉም አይጠፉም ነገር ግን ንጉሱ ይዋዛ አይደሉም ለራሳቸውም ከሚያስቡት በላይ ለሀገሬው ሰው እንደሚያስቡ ነው የሀገሬው ህዝብም የሚናገረው እንዲሁም የዚህ ሀገር ሰው ከሆናችሁ ፈጽሞ ራህባ ያውቃችሁም ድሎት ምርጫችሁ ነው ችግር ስቃይ የሚባል ነገር ዝናውን ይሰሙት ይሆናል እንጂ ቀርቧቸው በፍጹም አያውቅም እንደ ጤፍ ለነሱ ቀለባቸው ነው ሩዝ በገፍ ይታደላል ታዲያ ሲታደል ለሁሉም ይደርሳልና መጋፋት መስገብገብ የሚባል ነገር ፈጽሞ የለም በየቤቱ በየልኩ ይዳረሳል ሞልቶም ይትረፈረፋል የትምህርት ነገርማ በብሩናይ ምድር የሚወራ አይደለም በሀገሪቱ አንድ ሰው መማር ከፈለገ ክብር የሚገባውና ተስፋውም የሚያስቀና እንደሆነ ይታመናልና በሚገባ ተምሮ እስከሚያጠናቅቅ አንዳች እንኳን ክፍያ ተብሎ አይጠየቅም ሳትጨነቅ ትምህርት ላይ ብቻ ተኩር የወጪውን ጉዳይ አሳስብህ ይባላል ቀና አመለካከትም ከመንግሥት እስከ ታችኛው ማኅበረሰብ አለው ቤት መሥራት አስባችሁ የወጪው ነገር አሳስቧችሁ ይሆናል ይህ ግን በብሩናይ ተረት ተረት ነው እንብዛም አያሳስብም ቤት ለመስራት ማሰብ እንጂ ማመልከቻ ማስገባት ነው የሚጠበቅባችሁ
ዋናው የሀገሪቱ ዜጎች ቆናችሁ ይበቃል ቤት ለመገንባት ቤታችሁን ለማሳመር የገንዘብ ድጎማ ከመንግስት ይደረግላችኋል ትበረታታላችሁ አስቡት ሰርታችሁ ከምታገኙት የጤና ሚሆን የትምህርት ጭራሽ የቀለብ ወጪም ሳይኖርባችሁ ቤት ለስራ ስትሉ ደግሞ አጋዥ ሲኖራችሁ ይህ ከእድልም በላይ እድል ነው በብሩናይ ዜግነት ማግኘት የብሩናዩን ንጉስ ብዙ አነጋጋሪ ያደረጋቸው በርካታ ነገስታት ለራሳቸው በርካታ ብርና ሀብት ሲያካብቱ ዜጎችን እስከ መርሳት ዜጎች ላይ እስከ መጨከን ይደርሳሉ ከቅርብ እስከ ሩቅ የሰማናቸው ብዙ ታሪክ አሉና ነገር ግን ይህ በብሩናይ ምድር ታሪክ ነው ከተራዚ ጋር እስከ ላይ ንጉስ በህብረት የሚንፈላሰስባት ሀገር ናት ብሩናይ ምንም እንኳን እንደየደረጃው ቢለያይም ታዲያ ህይወት በብሩናይ ምድር እንዴት ትቀጥላለች ምዕራባውያንም ሆኑ አሜሪካ ነዳጇን ይፈልጋሉና ሀገሪቷን አይነኩም አይጠጉም ከሩቁ ብሩናይ እንዴት ነሽ የደልቃቆች ሀገር ይሏታል እሷም በኩራት ወርቅ ላይ ተንፈላሳ ለሽ ብላ ታራለች እንዲህ ነው ሲኖርህ ትከበራለህ ዓለም በብዙ ልዩነቶች የተሞላችና ከላይ እስከ ታች ብዙ ኩነቶችን ያስተናገደች ነው ብዙ ያልተወራላት ብሩናይም ይንን ትመለከታለች ስለ ብሩናይ ከሰማችሁ በኋላ አነበባችሁትና ከዚህ ቀደም ስለ ሀገሪቱ ታሪክ የምታውቁ የተሰማችሁን ኮመንት ላይ እንድታሰፍሩ እየጠየቅኩኝ ስለ ተከታተላችሁኝ ደግሜ አመሰገንኩ በሌላ አስደናቂ ፕሮግራም ተመልሼ እመጣለሁ እስከዚያው ቸር ተመኘው ሰላማችሁ እንደምድራችሁ